ገኝ እንጂ አው ቤተሰባችን ነው ገኝ እንጂ ያው ቀደም እንደነገርኩ በየግል እንሰራ ነበር በጥገና ማለት ነው እሷ ደግሞ በሆቴል ውስጥ የምግብ ዝግጅት ላይ ተሰራ ነበር እና ያንን እየሰራን ይያለ የኔ ማበራ ሐሳብ መጣ ከዛ በኋላ እሷ ወደ ማበሩ ሐሳብ አስገባናትና ያንን የምግብ ዝግጅቱን ተታ ወደዚህ በማበሩ ሐሳብና በማበሩ ስራ ውስጥ እንተካለን አድርገናል አንዳንድ ስልጣናዎችን በፒፕል ኒድ አማካኝነት መሰድ ጀመርን አሁን እነዚህ የምትያቸው ስራዎች በከፊል በስልጣና የተገኙና በራሳችንም ከፒፕል ኒድ ጋር ግንኙነት ጀመርን አንዳንድ ስልጣናዎችን በፒፕል ኒድ አማካኝነት መሰድ ጀመርን አሁን እነዚህ የምትያቸው ስራዎች በከፊል በስልጣና የተገኙና በራሳችንም ልምድ የታገዙ ናቸው እና ፒፕል ኒድ ያንን ብር ሲተባበረን አሁን በሙሉ አቅም ማለት ባይቻለም አሁን ባለንበት ደረጃ እያመረትን ያለን ልጅ እንደ ተሁን መፈልገው መጀመሪያ ከኔ የሚጠበቀው ነገር ማለት ያለብኝ ከኔ የሚጠበቀው ነገር እንድትማር ማድረግ ጥሩ ትምህርት እንድታገኝ እና ትምህርቷን መቆጣጣር ከዛ ግን ይሄን ነገር ካስቀመጥኩ በኋላ እንድትሆን መፈልገው በቃ ጥሩ ጭንቅላት ያላት ልጅ ብትሆን በተሰማራችበትን ቦታ ላይ ጥሩ ውጤት የምታመጣ ምንም እንትስራ ግን ጥሩ ማሰብ የምትችል ልጅ ብትሆን ደስተኛ ነው እንጂ ይሄ ሙያ ተስራ ይሄ ሙያ ተስራ ብቻ ህዝብና ወገን ሊጠቀም በሚችል ስራ ለተሰማርታ ጥሩ ጭንቅላት ያላት ሰው ብትሆን ከዛ በላይ ደስተኛ ነው።